ከተማ አጠቃላይ ሰራተኛ ይዘን በመምጣት ያባያ ሀይቅ ዳርቻ ላይ የተስፋፋ ያለው አደገኛ የሆነውን ወጫለም የነቀልን ቆይተናል። ስለዚህ ለዚህ መፍትሄ ሊሆን የሚችለው ነቀላው እንደተጠበቀው ነው። እሱን የሚጻረሩ የሶከና ፊላዎችን ሀይቅ ዳር ያሉትን አግባቡ ተክለን ቀልብሰን በራሱ በፕላና በዚህ በሶከ ዛፎች ተደግፈን ማጥፋት ካልቻልን አሁን ደግሞ የዝናብ ወቅት እየመጣ ስለሆነ እየተነቀለ ያለው ዳግም ያው ሪቫይቭ ሊያደርግ ስለሚችል ለሚቀጥለውም ቢሆን በጊዜ ስራዎች በጊዜ ከህዳር ጀምሮ ቢሰሩ ደጋውን ሙሉ የሚጠፋበት ሂደት መቻች ይችላል የሚል ነገር ነው። በደቡብ ይህን እምቦጭ አረም ኦሎሞስጥ የከተማ አስተዳደሩ ብቻ ሳይሆን አርባዊ ዙሪያ ወረዳ ከተማ አስተዳደር፣ ምዕራብ አባያ ወረዳ እና በተለይ ትልቁ የሰው ኃይል ያለው አርባ ምንጭ ዩኒቨርሲቲ የሰው ኃይሉ ትልቅ የሰው ኃይል ያለበት ስለሆነ እዚህ ላይ ሙሉ የሰው ኃይሉን በማሳተፍ በጋራ ተባብረን ካልሰራን ይህን ሙሉ በሙሉ በአጭር ጊዜ ውስጥ ለማዳከም የምንችልበት አግባብ ጠብ ስለሚችል ከዩኒቨርሲቲ ጋርም በጋራ ሆነ የሰው ኃይሉን በሙሉ ተጠቅመን በጋራ በቅንጅት ሰርተን እናስወግዳለን።